ለፒያሳ፣ ሜክሲኮ፣ ሳር ቤት፣ ጎተራ፣ ወሎ ሰፈር የኮሪደር ልማት ፕሮጀክት 40 ቢሊዮን ብር መያዙን ሰምተናል። በዚህ ኮሪደር ከ3000 በላይ ቤቶች እንደሚፈርሱና መንግስት 99 ቢሊዮን ብር ከሊዝ እንደሚሰበስብም ይጠበቃል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ስለ ቀጣዩ የቤቶች ማፍረስ ጉዳይ ዝርዝር መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጋብዛለን። ከፒያሳ ተነስቶ በሜክሲኮ ሁሽኪን አደባባይ ቄራ ጎተራ አድርጎ በወሎ ሰፈር የሚጠናቀቀው አዲሱ የኮሪደር ልማት ፕሮጀክት መንግስትን ከ40 ቢሊዮን ብር በላይ ወጪ ያስወጣል ተብሎ ይጠበቃል። መንግስት በአምስት ዓመታት ውስጥ የኢንቨስትመንት ወጪውን ከእጥፍ በላይ አድርጎ ለመመለስም አቅዷል። ፕሮጀክቱ አምስት ክፍለ ከተሞችን ማለትም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክ ላፍቶና ቦሌን የሚያቋርጥ ሲሆን በአጠቃላይ 10.4 ኪሎ ሜትር ርቀት ይሸፍናል ተብሏል። ፕሮጀክቱ ከሚሸፍነው 460 ሄክታር መሬት ውስጥ 114 ሄክታር የሚሆነው መሬት ሊለማ የሚችለው ተብሎ ተለይቷል። ይህንን 114 ሄክታር መሬት መልሶ በማልማትና በሊዝ በማከራየት መንግስት 99 ቢሊዮን ብር እንደሚያገኝበት ይጠበቃል። የአንድ ካሬ ሜትር የሊዝ ዋጋ የተሰላው 70 ሺህ ብር ሆኖ ነው። ከዚህ የሊዝ ሽያጭ ከሚገኘው ገቢ ውስጥ ግማሽ ያህሉ የኢንቨስትመንት ወጪውን ይሸፍናል ተብሎ ይጠበቃል። በአዋጭነት ጥናቱ መሰረት ፕሮጀክቱ በአምስት ዓመት ጊዜ ውስጥ ወጪውን ይመልሳል ይላሉ የተመለከትናቸው ሰነዶች። ከትርፍ ማስገኘት በተጨማሪ 5.4 ቢሊዮን ብር ዓመታዊ የገቢ ታክስ በአካባቢዎቹ ከሚጀመሩ ንግድና ቢዝነሶች እንደሚገኝም ይጠበቃል። በአካባቢው ከሚኖሩ ነዋሪዎች ደግሞ ተጨማሪ 356 ሚሊዮን ብር ዓመታዊ የገቢ ታክስ ይገኛል ተብሎ ተስፋ ተደርጓል። ተጨማሪ ኢንቨስትመንቶችን ወደ መሀል ከተማ መሳብ፣ በአስር ሺዎች የሚቆጠሩ ቋሚና ጊዜያዊ የስራ ዕድሎችን መፍጠር፣ የከተማዋን ገጽታ ማሳደግና የከተማዋን ዲፕሎማሲያዊ ሚና ማጠናከር ደግሞ ፕሮጀክቱ በገንዘብ ያላስቀመጣቸው ዓላማዎቹ ናቸው። ከፒያሳ እስከ ወሎ ሰፈር የሚዘረጋው ይህ የኮሪደር ልማት መስመር በስራ ላይ ከሚገኘው ከፒያሳ በአራት ኪሎ እስከ ሳሊተ ምሕረት ከተዘረጋው ቀጥሎ ሁለተኛው ነው። በዚህ ከፒያሳ እስከ ወሎ ሰፈር በተዘረጋው ፕሮጀክት ውስጥ በደርዘን የሚቆጠሩ ትልልቅ ፕሮጀክቶች ተቀርጸዋል ተብለዋል። ይህ ፕሮጀክት በመንግስት የግል ባለሀብቶች አጋርነት የሚሰሩ የመኖሪያ ቤቶችን፣ የጎዳና ማስዋብን፣ የመኪና ማቆሚያዎችን፣ የንግድ ማዕከላትን፣ ሰማይ ጠቀስ የንግድና የመኖሪያና የንግድ ህንፃዎችንና የትራንስፖርት ማቆሚያ፣ የወንዝ ዳር ልማት፣ የመንገድ ማሻሻልና የአዲስ መንገድ ግንባታ፣ የድልድይ ግንባታ፣ የመኪና ማቆሚያ፣ የማህበራዊ ቤቶች ግንባታና ሌሎችንም ስራዎች አካቷል። የውሃና የኤሌክትሪክ መስመር ዝርጋታዎችም ዘመናዊ በሆነ መልኩ እንደሚዘረጉ በሰነድ ውስጥ ተዘርዝሯል። ከዚሁ ፕሮጀክት ጎን ለጎን 3250 አባወራዎችንና 14183 ነዋሪዎችን ወደ ሌላ ቦታ የማዛወር ስራ እንደሚከናወንም በሰነዱ ተመላክቷል። እነዚህን ነዋሪዎች ለማዛወር 21 ሄክታር መሬት ያስፈልጋል ተብሏል። ነዋሪዎችን የማዘዋወሩ ስራ በአቅራቢያው በሚገኙ ቤቶች ሊከናወን ይችላል ሲል ሰነዱ ገልጿል። በ114 ሄክታር መሬት ላይ የሚያርፈው ፕሮጀክቱ አማራጭ መንገዶችንና የብስክሌት መስመርን፣ የመዝናኛ ቦታንና የአረንጓዴ ልማትን በማከናወን የአካባቢውን ገጽታ ለማሻሻል በኮሪደር መስመሩ ላይ የሚገኙ 3250 ነዋሪዎችን ወደ ሌሎች ቦታዎች የማዘዋወር ስራም ይከናወናል። ይህ ፕሮጀክት በተለያዩ ክፍሎች የተዋቀረ ሲሆን ከፒያሳ እስከ ብሔራዊ ያለው አንደኛው ክፍል ነው። በዚህኛው ክፍል በብሔራዊ ዙሪያ የሚገኘውን የመከላከያ ሚኒስቴርን ወደ ሙዚየምነት መቀየርን ጨምሮ በርካታ ፕሮጀክቶች ታቅደውበታል። ከብሔራዊ እስከ ሜክሲኮ ባለው ክፍል ስር በሜክሲኮ አደባባይ ያለውን የነዳጅ ማደያ ደግሞ ለሕዝብ ክፍት የሚሆን የመዝናኛ ስፍራ እንዲሆን ታቅዷል። አረቄ ፋብሪካና የመኖሪያ አካባቢው ወደ መልቲ ሞዳል የትራንስፖርት ማዕከልነት ይቀየራሉ ተብሏል። በፋይናንስ ማዕከልነት በሚያገለግለው የኮሜርስ አካባቢ የሚገኙት የባንክ ዋና መስሪያ ቤቶች በአካባቢው ያሉትን አረንጓዴ ስፍራዎችና የሕዝብ መዝናኛዎችን በመደገፍ ሚና ይኖራቸዋል ተብሏል። ከሜክሲኮ እስከ ሳር ቤት ባለው ክፍል ደግሞ ታሪካዊ እስካልሆኑ ድረስ ብቻ ከጂ ፕላስ ፎር በታች የሆኑ ህንፃዎች ይፈርሳሉ ተብሏል። ይህኛው አካባቢ በአብዛኛው ለዲፕሎማቲክ ኮሪደርነት የተመረጠና ደህንነቱ የተጠበቀ አካባቢ እንዲሆን ሆኖ እቅዱ ተዘጋጅቷል። ከአፍሪካ ህብረት ዋና መስሪያ ቤት ፊት ለፊት ያለው 1.2 ሚሊዮን ካሬ ሜትር ቦታ አዲስ የዲፕሎማሲ መናኸሪያ የሆነውን የአፍሪካ ማዕከል እንዲይዝ ታቅዷል። የመዝናኛ ቦታዎች፣
ካፌና ሱቆች፣ ሙዚየሞች፣ ቤተ መጻሕፍት፣ የስብሰባ ማዕከላትና ለተለያዩ የአፍሪካ ህብረት አባላት የባህል ልውውጥ አገልግሎት የሚሰጡ ማዕከላትንም አካቶ ይይዛል ተብሏል። ለዚህ ፕሮጀክት ማስፈጸሚያ ስትራቴጂ 20 ባለድርሻ አካላት ተለይተዋል። ከነዚህም መካከል የጠቅላይ ሚኒስትር የሚጋ ፕሮጀክት ጽህፈት ቤት፣ የአዲስ አበባ ከተማ አስተዳደርና የፋይናንስ ሚኒስቴር ይገኙበታል። የንግዱ ማህበረሰብ፣ መንግስታዊ ያልሆኑ ድርጅቶችና ሌሎች ተቋማትም ሚና እንደሚኖራቸው ተወስኗል። የከተማው ፕላንና ልማት ኮሚሽን የፕሮጀክቱን ክትትል ፈቃድና ትግበራ እንዲቆጣጠር ኃላፊነት ተሰጥቶታል። የፒያሳ ጎተራ ወሎ ሰፈር ፕሮጀክት የፕሮፖዛል ዲዛይንና ትንተና ሁሉን አቀፍ ማስተር ፕላን ለአዲስ አበባ ከተማ ኮሪደር የተሰኘ ባለ 318 ገጽ ሰነድ ተዘጋጅቶለታል። የፕሮጀክቱን ዳራና አቅጣጫን የሚመለከት ሌላ የልማት ፕሮጀክት ደግሞ በ111 ገጽ ሰነድ መዘጋጀቱ ታውቋል። በሌላ መረጃ ደግሞ ወደ አውሮፓ ሰራተኞችን ለመላክ እየተሰራ መሆኑን ሰምተናል። ህገወጥ ስደትን ለመከላከል ህጋዊ አሰራርን በማቀላጠፍ ቀላልና ምቹ እንዲሆን በማድረግ ዜጎች በሚፈልጉበት ሀገር ለስራ የሚሰማሩበት እድል ለመፍጠር እየተሰራ እንደሚገኝ የስራና ክህሎት ሚኒስቴር ገልጿል። ሚኒስትር ዴኤታው ዶክተር ተሻለ በሬቻ እንደገለጹት በህጋዊ መንገድ የሚኬድባቸውን የመዳረሻ ሀገራትን ቁጥር በመጨመር የስልጠና እድሎችን በማስፋትና ከተለያዩ አካላት ጋር በመቀናጀት ህገወጥ ስደትን ለመከላከል እየተሰራ ይገኛል። ህጋዊ ስርዓቱን ተከትለው በየቀኑ ከ1800 እስከ 1900 ዜጎች ወደ ውጭ ሀገር እንደሚጓዙ ጠቁመው በዚሁ መሰረት ባለፉት 9 ወራት ከ200,000 በላይ ዜጎች በህጋዊ መንገድ ከሀገር መውጣታቸውን ገልጸዋል። ዜጎች ህገወጥ የስራ ስምሪትን የሚመርጡት ህጋዊ መንገዱ ሲጠብ እንደመሆኑ አሰራሩን በማሻሻል የውጭ ሀገር ስራ ስምሪትን ህጋዊና ምቹ የማድረግ ስራ እየተሰራ ነው ያሉት ሚኒስትር ዴኤታው ህጋዊ የውጭ ስራ ስምሪት እየሰፋ ሲሄድ ህገወጥ መንገድ እየጠበበ ይሄዳል፣ በሂደትም ይዘጋል የሚል እምነት አለን ብለዋል። እንደ እርሳቸው ገለጻ ከሆነ በህጋዊ መንገድ ወደ ተለያዩ መዳረሻ ሀገራት ለሚሄዱ ዜጎች ከመዳረሻ ሀገራቱ ጋር በመነጋገር ዝቅተኛ የደሞዝ ወለል በማስቀመጥ እንዲሰማሩ እየተደረገ ይገኛል። ባለፉት 2 ዓመታት አሰራሮችን በማዘመን የውጭ ስምሪት ከሰዎች ንክኪ ነፃ በሆነ መንገድ እንዲከወን በማድረግ ዜጎች ወደ ቴክኒክና ሙያ ተቋማት ሄደው ሲመዘገቡ በዲጂታል ስርዓት መረጃቸው የሚቀመጥበት አሰራር ተዘርግቷል። በርካቶችም በቴክኒክና ሙያ ኮሌጆች ገብተው እየሰለጠኑ ናቸው። ስልጠናውን እንዳጠናቀቁ በተዘረጋው ዲጂታል ስርዓት ምዝገባውን በማከናወን ስምሪት የሚያገኙበት ሁኔታም ተፈጥሯል። ከኢሚግሬሽንና ዜግነት አገልግሎት ጋር በመቀናጀትን ወደ ውጭ ሀገር በስራ ለሚሰማሩ ዜጎች ፓስፖርት ቅድሚያ እንዲሰጥ እየተደረገ ይገኛል ሲሉም ዶክተር ተሻለ አመልክተዋል። ህገወጥ የሰዎች ዝውውርን ለመቆጣጠር በታክስ ፎርስ እየተሰራ ቢሆንም አሁንም እዚህም እዚያም በደላሎች የሚሞከሩ ነገሮች ይኖራሉ ያሉት ሚኒስትር ዴኤታው ህጋዊ ስምሪቱ ከሰፋ ዜጎች ህገወጥ ስምሪቱን የሚመርጡበት ሁኔታ አይኖርም ብለዋል። መዳረሻ ሀገራትን የማስፋት ስራም እየተሰራ እንደሚገኝ ገልጸዋል። ከዚህ በፊት የተጀመሩና ዜጎች እየተሰማሩባቸው የሚገኙ ዱባይ፣ ሳውዲ አረቢያ እና መሰል ሀገራት ላይ ተወስኖ የነበረውን በማስፋት በአውሮፓ ሀገራት እየተመቻቸ ይገኛልም ሲሉ አብራርተዋል። በጀርመን እና በስዊድን በብቃት የሰለጠነ የሰው ኃይል ማቅረብ ለመጀመር ታቅዶ ድርድር እየተደረገ እንደሚገኝም ተናግረዋል። በሀገር ውስጥ 3.9 ሚሊዮን ስራ ለመፍጠር እቅድ መያዙን የጠቆሙት ሚኒስትር ዴኤታው በገጠርና በከተማ አበረታች ሁኔታዎችን እየተመለከትን ነው፣ ያሉ ጸጋዎችን ለይቶ በስፋት የማሰማራት ስራ እየተሰራ ይገኛል ብለዋል። መንግስት በሀገር ውስጥ ትኩረት በሰጣቸው የግብርና፣ የማኑፋክቸሪንግ፣ የኮንስትራክሽን፣ የቱሪዝምና የዲጂታል ኢኮኖሚ ዘርፎች ላይ ዜጎች እንዲሰማሩ እንደሚበረታቱ አመልክተው ክህሎት መር የስራ ዕድል ፈጠራ እንዲስፋፋ እየተደረገ እንደሚገኝና ዜጎች ወደ ስራ ከመሰራታቸው አስቀድሞ በቂ ክህሎት፣ እውቀት፣ ተነሳሽነትና የንግድ አስተዳደር ክህሎት እንዲጨብጡ እየተደረገ እንደሚገኝም ገልጸዋል። ውድ ተመልካቾቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።